ይህ ሰፊው ምህዳር ነው። አፍታ ቆይታ ወስደን ተመልሰናል። አብራችሁን ቆዩ። አሁን እርሶ ጋር ልምጣና ይሄ 80 አባላት አሉት የሰላም አምባሳደር የተባለው ኮሚቴ በጠቅላይ ሚኒስትሩ የተዋቀረው የተዋቀረበትን መንገድ የሚያቆ ከሆነ ምንድነው አንደኛው? ሁለተኛ ነገር ደግሞ እነዚህ የተዋቀሩ ሰዎች ላይ የወላይታ ብሔር ተወላጅ እምነት የሚጣልባቸው ተሳታፊዎች ነበሩ ወይስ አልነበሩ? ከነበሩ ጥናት ሲካሄድ የግድ እናንተ መገኘት አይኖርባችሁም ቦታው ላይ። በቃ ጥናቱ ነው ሪፍሌክት የሚያደርገውና ጥናቱ ሳይንሳዊ ነበር ወይስ አልነበረም? የተከተለው ሜቶዶሎጂ ተገቢ ነው ተገቢ አይደለም? ምናልባት ሊያነጋግር ይችላል። የምታምኗቸው ሰዎች እዚህ ኮሚቴ ውስጥ አልተሳተፉም ወይ? ጥሩ። ወደዚህ ጥያቄ ከመምጣት በፊት ቅድም ምን አጣችሁ ያልካት አንድ ስካውን ያልተመለሰች ፖይንት ስላለች ለምጣ እሷ ላይ። እኛ የፌደሬሽኑ አባል መሆን አልቻለም በግልጽ ቋንቋ። በዚህ ህገ መንግስት የወላይታ ህዝብ የፌደሬሽን አባል አይደለም። በሌላ ኤጀንቱ በኩል ነው የፌደሬሽኑ አባል የሆነው። ያ ማለት የፌደሬሽን አባላት ህገ መንግስቱን ማሻሻል የሚችሉ ድምጽ የሚሰጡ በኢትዮጵያ የጣፈንታ ላይ የሚወስኑ ናቸው። እዛ ላይ አባል ያለመሆናችን በኢትዮጵያ የጣፈንታ ላይ ቀጥታ ውክልና እንዳይኖረንና በኤጀንቱ በኩል እሱንም አልፎ አልፎ እኛ ማንፈልገው ነገር እንድነሳና በእኛ ወንበር ላይ ሆኖ እነሱ እንዲወስኑ እድል የመስጠት ጉዳይ ነው። ስለዚህ ኢትዮጵያን የበለጠ ለማጠናከር አንድነቷን የበለጠ አጠናክረን ለማስቀጠል የፌደሬሽኑ አካል መሆን እንፈልጋለን ነው። ይሄንን ነው ያጣነው። ይሄ ከተመለሰ ሌላው ሁሉ ይመለሳል። ሌላው የደቡብ ክልል ምክር ቤት የወላይታ ተወካዮች እኮ በህዝብ የተመረጡ እኮ ድምጻቸው እጅ አንስተው እኮ እድል አይሰጣቸውም እንድናገሩ። ከዚህ በላይ ማጣት ምን አለ? ያ ማለት የወላይታ ህዝብ በውክልናም ሆነ በቀጥተኛ ዲሞክራሲ የራሱን መብት ኤክሰርሳይዝ እያደረገ አይደለም ማለት ነው። እንግዲህ በክልል ምክር ቤት እያንዳንዱ የወላይታ ሰው መጥቶ አይደለም ድምጽ መስጠት የሚችለው፣ በተወካዩ አማካኝነት ነው መግለጽ የሚችለው። ወክሎ የላከው ተወካዩ እድል የማይሰጠው ከሆነ የወላይታ ህዝብ ድምጽ በደቡብም በኢትዮጵያም አይደመጥም ማለት ነው። ስለዚህ ይሄንን ነው ያጣናው ነው። ለዚህ ግን ምንድነው ማስረጃው? ማለት አሁን የወላይታ ተነጥሎ የወላይታ ተወካይ እድል እንዳይሰጠው የሚል ነገር አለ? የወላይታ ተወካዮች በምክር ቤቱ ያሉ የወላይታ ጥያቄ በአጀንዳነት ይቀርብና ለምርጫ ቦርድ ይላክ የሚለውን አጀንዳ ለማስያዝ እድል አልተሰጣቸውም። ከዚህ በላይ ማረጋገጫ ምን ይፈልጋል? ይሄ ቦልድ ነው፣ በጣም በቂ ነው፣ ከበቂ በላይ ነው። ሁለተኛው ቅድም ከቋንቋ ጋር ተያይዞ የተነሳው አማርኛ መቻላችን አይደለም ጠባችን። በዚያ ያንዳንድ ነገሮች ስናወራ የቋንቋ ጠብ ይመስላሉ። ከአማርኛ ጋር አይደለም ጠብ ያለን። አማርኛን ይዘን ያው ካንተ ጋር እኮ የምንግባባው በወላይትኛ አይደለም በአማርኛ ነው። አማርኛ አንድ ቋንቋ መግባቢያ ቋንቋችን ነው። ነገ ኦሮምኛም ሌሎችም ይቀጥላሉ። እሱ ላይ አይደለም እሹ። የኛ ችግር ቋንቋ ላይ፣ የኛ ቋንቋ ወደ ኋላ እየቀረ ነው፣ እየሞተ ነው። ስለዚህ እሱን እናሳድግ፣ እሱን ኤክሰርሳይዝ እናድርግ፣ እሱን የክልላችን የሥራ ቋንቋ እናድርግ ነው እንጂ አማርኛ ከሀገር ይጥፋ የሚል ቃል ከወላይታ ህዝብ አይወጣም። ምክንያቱም በፌደራል ደረጃ ቢያንስ ከአማራ ክልል ህዝብ ጋር የምንግባባበት ቋንቋ ያስፈልገናል፣ ከሌላውም ጋር የምንግባባበት ቋንቋ ያስፈልገናል። ስለዚህ እኔ አሁን ያደግኩት ኦሮሚያ ድንበር ነው። ቤተሰቦቼ በጣም ኦሮምኛ ይናገራሉ። ሶ በኦሮሚያ በኩል በኦሮምኛ እንነጋገራለን፣ በሌላውም በኩል በምንግባባበት ሌቭል እንግባባለን። ዋናው የእኛ ቋንቋ እየሞተ ነው እንጂ እያልን ያለ ነው አማርኛ ኦሮምኛ ከሀገር ይጥፋ እያልን አይደለም። የሌሎቹን ጉዳይ ቅድም በተመለከተ የ56ቱንም ጉዳይ እንድታዩ የምለው እኛ ባይዘዋይ ሁሌ ይሄ ጥያቄ ይቀርባል። የራሳችን እያረረብን የሌላውን ማማሰል አንፈልግም። ኢትስ ኖት ታይም አንደኛ። ሁለተኛ ህገ መንግስቱ በግልጽ ማንም የየራሱን እድል በራሱ እንዲወስን ይሄንን በግልጽ ያስቀምጣል። ስለዚህ ህገ መንግስቱን ጥሼ እኔ የሌላውን ጉዳይ ከወሰንኩኝ ህግ እየጣስኩ ነው፣ የሀገሪቱን የበላይ ህግ እየጣስኩ ነው። ስለዚህ ህግን ማክበር አለብን። ህገ መንግስቱን ማክበር ስላለብን ይሄንን በአግባቡ ስለምንረዳ ነው። ስለሌሎች ራሳቸው ይወስኑ። ነገር ግን አንድ ነገር ብለናል፣ ራሳቸው ወስነው አምነው ኮላይታ ጋር እንሆናለን ብለው ከመጡ በራችን ክፍት ነው፣ አሁንም ክፍት ነው፣ ወደፊትም ክፍት ነው። ክፍት ከሆነ ወደዚህ ወደ ኮሚቴው እንዲመጡልኝ ነው። በዛው በኮሚቴው የተወሰነ ውሳኔ አለ። አሁን ለምሳሌ የዚህ የኦሞ ህዝቦች የሚለው ሐሳብ ማለት ነው፣ እሳቸው ቅድም ሲያነሱ ከወላይታ ጋራ የተወሰኑ ህዝቦች ተደባልቀው አንድ ክልል ይሁን የሚል ነገር ተነ
እነዛ ፈቅደው ከመጡ የሚቀበሉ ከሆነ ፕሮፖዛሉ ተዘጋጅቶ እንደዚህ ሆን ብሎ ሲመጡ መተቃወሙበት ምክንያት ምንድነው? በጣም ጥሩ ጥያቄ ነው። ይኸውልህ ቅድም ወንድ መሲያነሳው የነበረው አንዴ ይርጋለም አንዴ አዋሳ አንዴ አርባ ምንጭ አንዴ ወደዛ ስንሄድ የነበረበት መነሻ ምንድነች? የወላይታን ማንነት ማጥፋት ነው። ወላይታ ስትሮንግሊ ነሽን የነበረ እስቴት ስለሆነ ይሄንን ከስነ ልቦ ነው ለመፋቅ ሲባል አንዴ ወደ ደቡብ ምስራቅ አንዴ ወደ ደቡብ ደቡብ አንዴ ወደ ሰሜን ደቡብ እያማቱ ነው የቆዩት። ስትሮንግ ኪንግደም የነበረ ማንነቱ እንዲጠፋ ነው የሚፈልገው ሲጀመር። ይሄንን ነው የምንቃወመው። ሁለተኛ ኦሞ የሚባል ህዝብ የለም በእኛ አንደርስታንዲንግ። ኦሞ ሳሙና ነው ኦሞ ሳሙና የዱቄቱ ሳሙና ማለት ነው። ኦ የወላይታ ህዝብ ኪንግደም የነበረው የራሱ መጠሪያ ስም ያለው ታላቅ ህዝብ በመስራቅ አፍሪካ ገናና የነበረን ህዝብ አውርዶ በሳሙና መጥራት ትልቅ ንቀት ነው። ወንዝም ቢሆን በስሙ በግልጽ የወንዙ አካባቢ ያሉ ህዝቦች ወንዙን ኡማ ብለው ነው የሚጠሩት። ስለዚህ it is colonial name colonial language we don't want it ነው የምንለው በግልጽ ማለት ነው። ስለዚህ እኛ ካጎራባች ህዝቦች ጋር መሆንን አይደለም የጠለነው በፊት ታሪክ ያለን ህዝቦች ነን። በዛ ታሪክ ተንተርሰን ድንበራችን እዚህ ነው ብለን ነው አልጠየቅንም። ባይዘይ በጣም አንደርስታንድ እንድደረግ የሚፈልገው ነገር ወላይታ ኪንግደም በነበረ ጊዜ የዳሞት ኪንግደም ማከል በነበረ ጊዜ ድንበሩስ ከየት ነው ብለን አይደለም አሁን እየጠየቅን ያለ ነው እኮ። አሁን ያለችን ወላይታን ነው አውቶኖሚ ተሰጥቶን በአግባቡ የራሳችን እድል በራሳችን እንወስን ብለን እየጠየቅን ያለ ነው። ከኮኑ አቶ አብርቱ እንደው ምን አልባ ሰዓታችን እየሄደ ስለሆነ ቱ ዘ ፖይንት እንዲመልሱልኝ እኔ ማለት ያነሱትን ተረድቻለሁ። ግን አንድ ያነሱልኝ ነገር አለ። ለምሳሌ ሌሎች ቢመጡ አንከለክልም እሱ ላይ የሚል አሳብ ተምርልኝ የፈለኩት እሱ ነው። እሺ ምንድነው ምናልባት ለሳቸው 30 ሰከንድ ልስጥና እመጣለሁ። አንከለክልም ብለውኛል ማለት ከወላይታ ጋራ ጆይን ማድረግ ፈልጋለሁ የሚል ካለ በራችን ክፍት ነው የሚል ብለውኛል አይደለ? እዚ የ80 ሜምበርስ ያሉት ኮሚቴ ደግሞ ፕሮፖዝ ሲያደርግ ይሄ እንግዲህ ቀደም እርሶ ሳሙና ነው ባሉት እዚ የኦሞ ኤሪያ በሚለው ነገር ወይም የኦሞ ህዝብ የኡማ ወንዝ እርሶ እንዳሉት ያ ኤሪያ አንድ ላይ ቢሆን የተሻለ ነው። የተሻለ ነው ከምን አንጻር ነው? እንደ ሀገር ታስቦ የተሻለ ነው። እንደ ደቡብ ክልል ታስቦ የተሻለ ነው። እግረ መንገድ የወላይታን ብቻ ሳይሆን የብዙ ብሔር ብሔረሰቦችን ጥያቄም ይመልሳል። በአንድ ድንጋይ ከሁለት ወፍ በላይ መግደል ነው የሚል ሐሳብ ሆኖ ከመጣ ለምን ይሄኛውን ተቃወማችሁት ነው አጠራርገው? አዎ የምንቃወበት ዋናው ምክንያት ወላይታ ብሔራዊ ክልላዊ መንግስት የሚለውን አይቀበልም። አንደኛ በግልጽ እንድታውቁ እንፈልጋለን። ሁለተኛ ዋና መቀመጫውን ወላይታ ሶዶ አይልም። ይሄኛውን ፍላጎታችን አያሟላም። የስራ ቋንቋ ወላይትኛ የሆነውን አይቀበልም። መለያ ባንዲራችን የራሳችን መለያ በፌዴሬሽኑ ውስጥ ውክልና ኖሮን እንድኖር እንፈልጋለን። ያንን አያሟላም። ስለዚህ መሰረታዊ አራት ነገሮችን ነው ማየው። እጅግ በጣም አመሰግናለሁ። አዎ እዚህ ላይ ጨምርበታለሁ ያልኩት አጠራርገው አንድ ደቂቃ። አሁን ከማን ጋር የወላይታ ህዝብ ከማን ጋር መኖር እንዳለበት መወሰን ያለበት ራሱ ነው። ይሄን የሆነ ሌላ አካል አመጥቶ አንተ ከእንተና ጋር እንደዚህ ተዳብለሃል ስለዚህ ይሄን ተቀበል የሚባለው ፕሮፖዛል ህዝቡ ሊቀበሉ አይችልም። ህዝቡ ከመነሻው የጠየቀው በራሴ ክልል ልደራጅ ነው። ቅድም እንደተገለጸው እሱ መድገም አልፈልግም። አሁን ግን እናንተ ከዚህ ጋር ሆናችኋል የሚል ፕሮፖዛል ነው የመጣው። ይሄን መወሰን የሚችለው ሉዓላዊ የሆነው የጉዳዩ ባለቤት ማን ነው? ህዝቡ ነው። የወላይታ ህዝብ ነው። የወላይታ ህዝብ ነው። ከማን ጋር መሆን አለብኝም ብሎ ይቅርታ ስትል እኮ ይሄ እንድቆም እኮ ነው። የፖይንቴ ምንድነው? አንድ ነገር እኮ ምንድነው የሚያጠገብ እንጀራ ከመጣዱ ያስታውቃል ነው አይደል የሚባለው። በጠቅላይ ሚኒስትሩ መተው ውይይት አድርገው ያን ኮሚቴ ሲያደራጁና ይጠና ሲባል አሜን ተብሎ የተቀበላችሁበት ምክንያት ምንድነው? ካልፈለጋችሁ ነው አንፈልገው ሜን ኮሚቴ ብላችሁ በአሐላል ገጽታ ምንድነው ገስጻችሁ ታል አንፈልግም ብላችሁ ኮሚቴውን ያውል መነሻውም ላይ ነገር ያለው ኮሚቴ ሰቋቋም የህዝብ ፍላጎት ጀኒዩን የሆነ የህዝብ ፍላጎት ያመጣል የምለው ነው ታሳቢ የምታደርገው ተነስተ ጃጅ አታረገው። ስለዚህ አሁን እኛ ይሄ ይቁም ይያልን ያለ ነው ኮሚቴው ያቀረበው ፕሮፖዛል የህዝብ ፍላጎት አይደለም። ኮሚቴው በራሱ መንገድ ያየውን ፖለቲካዊ የሆነ ጫና ያለበትን ፕሮፖዛል ነው ይዞ መጣው። ይሄ ህዝቡ ፍላጎት አይደለም። ስለዚህ ይቁም ይያል ነው ያለ ነው። አይ ኮሚቴውን ባጃ አንቀበልም ብለናል። በግልጽ እንድታውቀው የምፈልገው ነገር ክፍፍል አለ በህዝቡ መካከል።
የተወሰኑ ኢሊቶች ኮሚቴውን ይደግፋሉ የተወሰኑን ሰዎች አንደግፈው ምክንያቱም ህገ መንግስታዊና ህጋዊ ምላሽ የሚያስፈልገው ነገር በኮሚቴ መመለስ በኋላ ቀውሱና መዘዙ ወደ ሴኩሪቲ ኢሹስ ይቀይራል ብለን ስለያሰብን አልተቀበልነው በእኛ በኩል እሺ እጅግ በጣም አመሰግናለሁ እንግዲህ ሰዓታችንም እየተጠናቀቀ ስለሆነ አንድ ሁለት ጥያቄዎችን ድራርቤ ላቀርብላችሁና የእናንተን መልከታ ታንጸባርቁበታላችሁ የመጀመሪያው ጥያቄ እርሶ የተነሳው ላይ መጠነኛ ሐሳብ ይሰጡኛል ተጨማሪ ነገር ግን ምንድነው በዚህ በወላይታ በደቡብ የክልል ምክር ቤት ውስጥ የነበሩ የወላይታ ብሔር ተወላጅ ወኪሎች ነበሩና መልከቃ ያስገብቷል መልከቃ ሲያስገቡ አልተሳተፉም ስብሰባው ላይ ማለት ነው የዛ የመጀመሪያ የስብሰባው ቀን ላይ ደግሞ የሲዳማ ክልል የሆነበት ጊዜ ነው የነበረውና ምናልባት ሌሎች ሰዎች በሲዳማ ክልል መሆን ደስ አለመሰኘታቸውን ያሳያል ብሎ ቢያነሱ ስተት ይሆናሉ እዚህ ላይ ሪፍሌክት እንዲያረጉልኝ ይፈልጋለሁ ሌላኛው ነገር ግን እንግዲህ አሁን እኛ ክልልነን ይያላችሁ ነው የምትገኙት ፕሮፖዛሉ ደግሞ ሲጸድቅ አጉራባች ያሉ ህዝቦችንም ያጠቃለለበት ሁኔታ አለ ወላይታ የክልል ጥያቄነትን ሲያነሳ ብቻዬን ክልል መሆን ፈልጋለሁ ብሎ ሲል ከጎረቤቶቹ ጋር ያለውን ተሰሰር እንዴት አስቦ ነው አመሰግናለሁ በጣም አጭሩ ነገር ቅድም እነሱ አንስተውታል ጥናቱን ፍጹም ያልተቀበልንበት ዋናው ምክንያት እኛ ከሌላው ጋር አንጠላም ኢትዮጵያንም አንድነት እንኖራለን ይያልን ግን የራሳችን ያስቀመጥናት መስፈርቶች አሉ ትላንትና በአቋም መግለጫው ላይ ዞኑ ምክር ቤት አወጡቷል እኛ ምን ፈልጋት ወላይታ ብሔራዊ ክልላዊ መንግስት የሚል ሲያሜ ያለው ባንዲራችን የራሳችን ነው ለበለበት ዋና ከተማ ሶዶ ይሆነና የክልሉ ብሔራዊ ስራ ቋንቋው የክልሉ ስራ ቋንቋ ወላይትኛ ይሆነን እቺን አምነን ይመጣ ተቀብለን ይመጣ ማንንም ይመጣ ኮሮና ክልል ለምን አይመጣም እንቀበላለን እቺ የብሔሩ መብትናት በቃ ተገምንስቱ ቆንቋችን እንድናሳድግ ይድል ሰጥቶናል እስከዛሬ እየተገደለ ጭራሽ የኛን ቆንቋ ገለቆ ወጋጎዳ ብሎ የከተለ ፍርሃት ነብ የነበረበት ወቅት አለ አሁን ያንን አላነሳ ሌላው ጋር ሲቀጥል ጥናት ቡድኑ ጋር ሲመጣ ሊታወቅ የሚገባ አንዱነት አለ ጥናት ቡድኑ እኮ ከምንምሸው ይገወጥ ነው ለኔ ህግ መንግስታችን ላይ ጥናት ቡድን የሚባል ነገር የለም ከሌለ ጥያቄ እስከተነሳ መንግስት በእውነት ምክንያት ሊመልስ ይችላል አንደኛ ህጉን ተከትሎ ሁለተኛ ፖለቲካ ውሳኔ ሰጥቶ እኔ እኔ ጥናት ቡድን በጣም የከሰረ ነው የሚልባቸው አራት ነጥቦችን ባጭሩ ላንሳ እኔ እንግዲህ ሰው ይግባለም ያስለውንኩ አንድ ፍርድ ቤት ውሳኔ ሲተሰጥ መንሻ የምታረጋቸው ነገሮች ሊኖሩ ይችላሉ እኔ ጥናት የፖለቲካ ውሳኔ በተለይ ከፍርድ ቤት ውሳኔዎቹ ለየት የሚያደርገው ምንድነው ፖለቲካ ውሳኔ አንደኛ ወይ ህብረተሰቡን ፍላጎቱን መሰረት ማድረግ አለበት ካልሆነ ህግን መንሻ ማድረግ አለበት ህብረተሰቡ ምንም ቢፈልግ ህግ ስለማይፈቅድ ይሄን አልሰጥም የሚል መሆን አለበት ፖለቲካሊ ሲተወሰነው ህግ ይሄን ቢልም ህብረተሰቡ ስለሚፈልገው ይሄን ሊወስን ማለት አለበት ይሄንም እንዲህ የሚል ከሆነ ደግሞ የፖለቲካ ጥቅም ያገኝበት ውሳኔ መሆን አለበት የሚወስነው ውሳኔው ላይ ህግ ይሄን ይላል ህብረተሰቡ ምን ይፈልጋል ግን ይሄኛው ሆኖ ፖለቲካ ውሳኔ የማገኝበት ነገር ጥቅም የማገኘው ነገር መኖር አለበት ቢለው መሄድ አለበት እንዲ ካለ ግን እውነታውን መንሻ ማድረግ አለበት ፖለቲካ ውስጥ ጥቅም የሚቀር የህዝቡ ፍላጎት የሚቀር ህግ የሚቀር እውነቱ ግን ይሄ ነው ስለዚህ እውነቱ ጋር ሊወስድ እነኚህ ግን የጥናት ኮሚቴ ተብዬዎቹ ይህን አራቱንም አላማ ያገኘ አይደለም ህግን ከሆነ ህገ መንግስትን ጥሰውታል የህዝቡ ፍላጎት ከሆነ ይኸው እያንጫጩበት ነው ህዝቡ እሪ ይሞታለሁ እያለ ነው እውነታ ከሆነ የወላይታን ከመነሻው እስካሁን ድረስ ያለውን ታሪክን ሁሉ በኤክስ በዜሮ የሚያባዛና ፍጹም ግንዛቤ ውስጥ ያላስገባ ውሳኔ ሆኖ መጥቷል የህዝብ ጥቅም ሲሉኝ ግን የወላይታን ህዝብ ጥቅም ብቻ ነው በአጠቃላይ እነሱ ያጠኑ የተነሱበት የሁሉን ህዝብ ፍላጎት በቃ ህዝቡ የሚፈልገው ምንድነው የሚለውን ህጉን ይያለ እውነታውን ይያለ ህዝቡ ምንድነው የሚፈልገውን ብለከርክ ጸጥ ታረጋለህ ሁሉንም ህዝቡ የሚፈልገው ስለምትመለስ ስለዚህ ግን ከሆነ እኮ ማለት ነው አሁን ይሄ በጣም በከረረ ሁኔታ የገፋ የመጣው ከወላይታ አካባቢ ነው አይደለ ምናልባት ፕሮፖዛሉን እኮ ተመችቷቸው የተቀበሉ እሱ ጋር ልመጣልኝ ነው ለምን ያልተቃወማችሁ የምትለው ጥናት ቡድኑም ሆነ 80ዎቹ ውስጥ 6 የወላይታ ተወካዮች አሉ ቅድም አንተ ያገልስታል ህዝቡ አልመረጣቸውም ወይ ህዝቡ ያምናቸውም ወይ ብለሃል በጣም የምናምናቸው ሰዎች ናቸው በጣም የምናከብራቸው ናቸው 80 ኮ ጥናት አጥንቶ እነኚህ 6 ኮ ሳይፈርሙ ጥሎ ወጥቷልኩ እኛ ወከልም ክብር ጠቅላይ ሚኒስትሩ ናቸው የመረጧቸው እሳቸው ቢመርጡም 80ዎቹ ጋር ጥናት አቅርቦ ሲመጣ ይሄ የህዝባችን አቋም አይደለም ይሄ የህዝባችን ሐሳብ አይደለም ብሎ ረግጦ ወጡ ሂዶዶላ የጥናት ቡድኑ ጋር ሲትሄድ ደይደን በራሱ ገንዘብ አውጥቶ ብዙ ሪሶርስ ጨርሶ አመጣ ሁሉንም ስራ አስፈጻሚ ከየዞኖቹ አመጣ ወላይታ ብቻው
በጣም በሚገርም ሁኔታ የላይታ ተወካዮቹ ብቻቸውን ይሄን ጥናት ቡድን ህዝባችን አይወክልም ህዝባችን ለብቻው ክልል መሆን ይፈልጋል ብሎ ረግጦ ወጡ። እሺ አንድ ጥያቄ ላንሳ። ምን የጥናት ቡድኑ ወላይታ በብሔር ይደራጅ የሚለውን ነገር ይዘው ቢቀርቡና ቢያጸድቁት ኖሮ ይቀበሉታል? ወላይታ በክልል ይደራጅ የሚለውን በስማ ይቀበሉታል? በጣም እንደዚህ ከሆነ ቆ ማለት ነው ቆይ የኛን መስፈርት አሟልቶ በቃ እናንተ እንደምትፈልጉት የወላይታ ብሔራዊ ክልላዊ መንግስት የሚል ሰንደቅ ዓላማቹም ይውለበለብበትም የወላይታኛ ቋንቋ የሥራ ቋንቋ የሆነበትን ሶዶ ዋና ከተማ የሆነበትን ይሄን የጥናት ቡድኑ ይዞ ቢመጣ ኖሮ ተቀበሉት ነበር? ምን ትፈልጋላችሁ ብሎ እኮ ጥናት ቡድኑ ወደ ጠይቆ ይሄን እንፈልጋለን ብሎ እኮ ህዝቡ ነግሯቸዋል እኮ። በቃ እንደዚህ ከሆነ ማለት አሁን እኔ አንድ ኢሹ ላነሳ ነው። የጥናት ቡድኑ ላይ የናንተን ኢንተረስት በጥናቱ ስላልተረጋገጠ ጣላችሁት እንጂ በራሱ የጥናት ቡድኑ ችግር አለበት አይደለም? እናንተ እዚች ጋር ልምጣለህ። ህገ መንግስት ቀድሞ እኮ እንዲሰጥሉኝ ነበር። ህገ መንግስት ላይ ያለ ነገርን በጥናት መመለስ ተገቢ አይደለም የሚል ነገር ነው አይደል? ስታነሱልኝ ነበር። የኔ አቋም አሁንም እሱ ነው። እዚህ ከሆነ እነዛ 6 የወላይታ ተወካዮች እናንተ እናከብራችኋለን የምትሉ ሰዎች እዛ ውስጥ ሰንብተው የተሻለ ነገር የወላይታን ጥቅም የሚያስከብር ነገር ይዞ ቢመጡ ኖሮ ህገ መንግስት ወላንቲ ምናም ሳትሉ ተቀበሉት ነበር። እንግዲህ ቅድም አንድ ጥያቄ አንስቻለሁ። መንግስት ወይ ህግን መሰረት አድርጎ ወይ ፖለቲካ ውሳኔን ፖለቲካሊ የሚወሰናቸው ውሳኔ መሰረት አድርጎ የህዝብን ጥያቄ መመለስ አለበት። የህዝብን ጥያቄ ሲመለስ ቅድም ያነሷቸው ነጥቦች አሉ 4ቱ። ይሄ ጥናት ውጤት እኮ አንሚሩም እኮ ግቡን አልመጣም። ፖለቲካሊም ከስሯል። ልምጣለ ቆይ እዛሽ ጋር ምስተር አለሽ ልንገረኝ። ቆይ ልምጣለ እኔ ምስተር አለሽ ደርሶ እዚህ ላይ እስቲ ኦኬ አጭር መልስ የጥናት ቡድኑ ይዞ የመጣው ጥያቄ ማነው? ሪፖርቱን እኮ የተቃወም ነው መነሻው ላይ ህዝቡ የሚያነሳቸው ጉዳዮች በተለያዩ እኛም በተገኘንባቸው መድረኮች ህዝቡ ያነሳቸው ነገሮች 1-2-3 ብለን እናቃለን። እነሱ ደግሞ ይዞ የመጡት ህዝቡ ከሚያነሳው ሌላ ጉዳይ ስለሆነ እኮ ነው የተቃወሙ ነው እንጂ እኮ ጥናት ስለሆነ ብቻ እኮ አይደለም። ባይ ዘ ወይ ህገ መንግስታዊ ውሳኔም እኮ በጥናት ላይ ይተኸው በህገ መንግስቱ መሰረት ኢምፕሊመንት ልታደርገው ትችላለህ። ግን ህዝቡ የሚያነሳው ምንድነው? የህዝቡ ፍላጎት ምንድነው? ከምነው የተለየ ነው እኮ ነው የተቃወሙ ነው እኮ ጥናት ስለሆነ ብቻ እኮ አይደለም የተቃወሙ ነው። ህዝቡ የሚለውና እዚህ ጋር የመጣው ሌላ ጉዳይ ነው። አይ አይገናኝ። ስለዚህ እንዲ ነው ማለት ሼፕ አፕ አድርገነው እንድንሄድ። አይ ቆይ ዘለ እኔ ልጨምር። ቶታሊ ከነሱ ዲፈረንት ነኝ እኔ። ከመነሻው 80 የተባለው 100ም ይሁን ቁጥሩ አይደለም ያጣላን። ትክክል አይደለም ጥናቱ። ከመን እኔ ከክብሩ ጠቅላይ ሚኒስትሩ ጋር ኮሚቴ ለመምረጥ ከተጠሩ ሰዎች አንዱ ነኝ። ገብተን ተነጋግረናል። ኮሚቴ ምረጡ ሲባሉ ስሉን ጠቅላይ ሚኒስትሩ አንመርጥም ህግን የተከተለ አይደለም ብዬ መድረኩን ረግጬ በክብሩ ጠቅላይ ሚኒስትር ጽፈት ቤት ይረግጬ ወጣው አንዱ ነኝ። በግልጽ ቋንቋ ማለት ነው የጥናት ቡድንም ኢቨን በወላይታ ጉዳይ ላይ ለመምረጥ በህዝብ የተመረጠ መሆን አለበት። ያ ሰው ጥናት አጥኚም ይሁን አስጠኚም ይሁን ችግር የለብንም ከሱ ስም ጋር። ነገር ግን በህገ መንግስቱ የተመረጠውን የህዝብ መብት ላይ ድምጽ ልሰጥ የምችል ሰው በህዝብ እንደገና የተመረጠ ነው እንጂ መሆን ያለበት ኢቨን ይመረጥ ቢባል እንኳን ማለት ነው በህዝቡ የተወከለ መሆን አለበት። ለዛ ህዝቡ ይወክል ከተባለ ምርጫ ሊሆን ነው ማለት ነው። ሌላ ምርጫ ሊሆን ነው ምን ማለት ነው? የሪፈረንደሙ ምርጫ በኮሚቴ ወደ ኮሚቴ ምርጫ ነው የቀየር ነው። ድምጽ አሰጣጡን ወደ ኮሚቴ ከምንወስደው ህጋዊ መሰረትን ያልተከተለ ስለሆነ በፍጹም እኔ እዚህ መድረክ ላይ ክብሩ ጠቅላይ ሚኒስትሩ ስለሚመርጡኝ እና ከሳቸው ጥሩ ፊት ለማግኘት ብዬ በህገወጥ መንገድ ውክልና አልወስድም ብዬ ረግጬ ከወጡ ሰዎች አንዱና የመጀመሪያው እኔ ነኝ። ስለዚህ ከመነሻው የወላይታ ያለጋ ይሄንን ኮሚቴ በጥርጣሬ ነው የሚያምን የነበረው ምክንያቱም ህግን የተከተለ ስላልነበረ ማለት ነው። ቅድም ለተጠየቀው ጥያቄው ጋር ሲመጣ ትክክል ነው መነሻውን እኔ ደግፋለሁ የሱን ግን ውጤቱ የህዝብ ጥያቄ የሚመለስ ከሆነ ማልቀበልብን መንገድ የለም። ክልሉ ምክር ቤት እኮ ላይታ ለቆስ ወጣ ሌሎቹ ሁሉ በዳሞቴክና በመናምን በሚባለው ለመኖር እኮ የተስማሙ ናቸው። አሁን ዛሬ ደግሞ እየተነሱ ክልል ነው ብለው ሜዱ እዛው ውስጥ አለ ደም ተስማሙ ባይዘው እዛ ጋር አለ ደም ይሄን ስለተት ነው ቆይ እዛ ጋር ልንጣለን ፖለቲከኛ ነው የተስማሙ አይደለም። እዚህ ጋር ግልጽ መሆን ያለበት የፖለቲከኛን ስምምነትና እንብታ የህዝብ አርጎ መውሰድ ራሱ መሰረታዊ ስህተት ነው።
በግልጽ መታወቅ አለበት እዚህ ጋር የሳቸው ሐሳብ ይደግፋሉ አገላለጽ ስታት ነው እንጂ ብዙ ጊዜ አሁን ህዝቡን ያጋጩ ያሉ አመራሮች ናቸው የህዝቡ ፍላጎት መረክ ላይ ሌላ እነሱ ይዘው መድረክ ላይ የሚወጡት ሌላ አልገባም ቀድም ለጠየቀኝ ምክር ቤት ልቆ ወጥቷል የተባለው በጣም ጀግና ውሳኔ ነው ለኔ ዘግይቷል በጣም ምክንያቱም ታይሳስ 10 2011 ዓመተ ምህረት ወላይታ ክልል ወላይታ ዞን ክልል ይላል አየው ሳይክሳካ አይቀርም ወላይታ ዞን ምክር ቤቱ ላይ ወስኖ ላከ ታይሳስ 10 2012 ዓመተ ምህረት አመት ሲሞላው ታይሳስ 11 2012 ዓመተ ምህረት ሊቀቁ ብሎ ህዝቡ ጫና ሲፈጥርባቸው ነበር እንዲህ ሰዎች ላይ ክልል መንገድ እዚህ ጋር ልምጣ ያን ምንም አይጋጭበት አጭር አርገለ ላገርብል ይሄ ምክር ቤት እኮ እነኚህ የኛ ተወካዮች ባሉበት እኮ ነው ሲዳማ ክልል ይሁን ሪቨረንደሙ ተወስኖ ለምርጫ ቦርድ የተላከው አንድም አልተቃወመም ያኔ ሲዳማን የክልል መሆኑን ደግፎ አለፉ ሲዳማ ሪቨረንደሙን አርጎ እኮ የመጀመሪያ ከሁሉ ዞኖች ውስጥ የኛ አስተዳደር እኮ ነው ኮንግራ ብሎ ደውሎ የተናገራቸው ትላንትና ምክር ቤቱ ጉባኤው ላይ እኮ ሲዳማ የሚሰራው ምንድነው የስልጣን እርክብክብ ይችን ማስረከብ ብቻ ነው የደቡብ ክልል አፈጉባኤ ለስላማ ክልል አፈጉባኤ ይችን ማስረከብ ነው ሚቃወሙትም ሚደግፉትም ይሰራ ስራ አይደለም ትላንት ነው አጎራባች ዞኖቹ ጋር በተያያዘች አጭሩ የሚናገረው ወላይታ መለያየት የማይችለው ተዘራ ለምሳሌ ኦሞ ወንዝ አለ ኦሞ ወንዝ ከዚህ ወዲያ ወላይታ ከዚያ ወዲያ ዳውሮ ከዛ ወዲያ ዳውሮ ሆኖ ከዚህ ወዲያ ወላይታ ሆኖ ወላይታ ላይ ያለው ሰውዬ እኮ ሁለት ምስት የሚያገቡበት ባህል አለ ድሮ ከማዶ አንድ ሴት ወልዶ ከዚህ አንድ ሴት ልጅ ቢወልድ ያን ሰውዬ ሁለት ልጆች ዳውሮና ወላይታ ነው እኮ የሚባሉት ሪሊ አለ ገብያው ነው አንድ ላይ ነው የሚያደርጉት ስለዚህ ወላይታ ኢትዮጵያ አንድነት ይደግፋል ክልል መጠየቅ የኢትዮጵያ አንድነት የሚያፈርስ ቢሆን ኖሮ ህገ መንግስቱ በግልጽ 39 ላይ እና 43 አንድ አያስቀምጥም ነበር ማንኛውም ክልል 47 ላይ ማንኛውም ክልልን መጠየቅ ይችላል ብሎ ህገ መንግስቱ ራሱ መብት አይሰጥም ነበር አያፈርስም እሺ እጅግ በጣም አመሰግናለሁ እንደማጠቃለያ ያንስ የተነሳው ላይ ሐሳብ ይሰጡኛል በተጨማሪ ግን እናንተ የምትጠይቁት ጥያቄ ስጋ እንዲለብስላችሁ መሬት እንዲወርድ ከፈለጋችሁ በሰላማዊ መንገድ አይደለም ሆነ ያለበት በሰላማዊ መንገድ ሲሆን ከወላይታ ህዝብ ምን ይተበቃል ከመንግስት ምን ይተበቃል እሱ ላይ እናንሳ ማለት እሺ አመሰግናለሁ የስዳማን ህዝብ የስልጣን ርክክቡ ላይ የወላይታ ተወካዮች በስዳማ ነጻ መውጣት ቅር ተሰኝተው ነው የወጡት የምለው አንደኛ ሁለት አንድምታ አለው ያን ቀን ያ ፕሮግራም የተዘጋጀው የስዳማን ወስኖ የሰጠው የደቡብ ክልል ምክር ቤት ነውና የእናንተንም ይወስናል የምለውን አንድምታ አስቀድመው ቀብድ ለማስያዝ ነው አስተሳሰብ ቀብድ ለማስያዝ ነው የተፈለገው ሁለተኛ የስዳማ ህዝብ ታግሎ በሪፈረንደም ወስኗል ያንን ጉዳይ የደቡብ ክልል ምክር ቤት ድጋሚ ሊያየው የሚችልበት አይንም የለው the only thing በቃ ቆአየናት እኮ ትንሽ ፎልደር ነው የተቀባበሉት ለዛች ፕሮግራም እዛ ፕሮግራም ሪሊ እኮ የወላይታ አለመገኘት ያንን ፕሮግራም ካንስል ሚያረግ ቢሆን ኖሮ ካንስልድ ነበር የሚሆነው ምንም አያገናኘውም ቶታሊ የስዳማ ህዝብ የጀግና ህዝብ ነው ወስኗል ሁለተኛው ከጎረቤት ህዝቦች ጋር እንዴት ነው ምን ኖረው ድሮም ነበርን አሁንም እየኖርን ነው ወደፊትም እንቀጥላለን ለመለያየት ለፖለቲካ አደረጃጀት በዞንም ተለያይተን ያው አለን በክልልም ብንደራጅ ያው ተመሳሳይ ነው የሚሆነው በስዳማ አሁን እኮ ስዳማ ተደራጅቶ በስዳማ ውስጥ ያሉ ሌሎች ብሔሮች ይወጣሉ ይጠፋሉ ማለት አይደለም ጉርብትናው አንድነቱ ኢኮኖሚያና ማህበራዊ ትስስርን አይደለም ይሄ የፖለቲካ አደረጃጀት ሚለየው ፖለቲካዊ ብቻ ነው ስለዚህ ይሄኛው ይቀጥላል ሌላ የወላይታ ህዝብ በመጀመሪያ ለመንግስት ነው ማስተላለፍ የምፈልገው መልእክት የወላይታ ህዝብ የጠየቀው ጥያቄ ህገ መንግስታዊ ጥያቄ ነው ታሪካዊ ጥያቄ ነው እውነትን መሰረት ያደረገ ጥያቄ ስለሆነ ትክክለኛ ህገ መንግስታዊ መልስ በመስጠት መንግስት ከህዝብ የህዝቡን ልቦና አዳምጦ በሰላማዊ ሁኔታ ብቻ የህዝብን ፍላጎት መሰረት ያደረገ ህዝበ ውሳኔ እንዲያደረግ ነው የምፈልገው ባጭሩ ማለት ነው ትክክለኛው ፕሮሰስ አሁንም እኔ ከህግ ንቅንቅ አልልም በ ህዝበ ውሳኔ ነው የሚሆነው ከዛ ውጪ ሊሆን የሚችልበት ቀደም እንዳልኩት ሌሎች ተከፋፍለው ክልል ሆነው ካለቁ ዲፋክቶ ስቴት ይሆናል ያለ ህዝበ ውሳኔ እሱ በሂደት የምትናየው ይሆናል ነገር ግን ትክክለኛው አሁን ላይ ሆነን መነጋገር ያለብን ውሳኔ ህገ መንግስታዊና ሪፈረንደም ስለሆነ መንግስት ያንን በአግባቡ እንዲያስፈጽም እንጠይቃለን ሁለተኛ መላው የወላይታ ህዝብ አባቶቻችን ዋጋ ከፍለው ለዛሬ ያስረከቡንን ይሄንን ታሪካዊ ጥያቄ በሰላማዊ ትግል ብቻ ወደፊት በመግፋት መብታችንን እናስከብራለን ለዚህ ቁርጠኛ አቋም ሁላችሁም እንድትይዙ እንፈልጋለን መላው የወላይታ ህዝብ የየላጋ
አባቶች እናቶች ሴቶች ሁሉም ምሁራን አንድ ላይ ሆነን መብታችን ለማስከበር በሰላማዊና በሰላማዊ መንገድ ብቻ እንድንታገል ጥሪያችንን እናቀርባለን አመሰግናለሁ አንድ ያው ስትሬስ ማረግን ፈልገው ክልል ሲባዛ አገር ይፈርሳል የምለው ሎጂክ ለምሳሌ ናይጄሪያ ብትሄድ ወደ 36 ስቴቶች አሉ ኢንዲያ ወደ 29 ጀርመን ወደ 16 አሉ እና ሪጂናል ስቴቶች የበለጠ ህዝቦች ራሳቸውን ራይት በተሻለ ሁኔታ ኤክሰርሳይዝ እንዲያደርጉ እድል የሚከፍት ነው አገር የሚፈርሰው አፈና ጭቆና ሲበዛ ነው እንጂ ሰዎች መፍታቸውን የበለጠ ኤክሰርሳይዝ ያደርጉ ያ ሁኔታ ሲፈጠር አገር የበለጠ እኩልነቱ ሲሰፋ እኩል ሰላም ሲሰፋ በአገር ውስጥ ደግሞ አክራፊ እየቀነሰ ሲመጣ አገር የበለጠ ይገነባል ስለዚህ ክልል መብዛት ስጋት አይሆንም የሚባለው እንዲወሰድ እንፈልጋለን ከጎረቤት ህዝቦች ጋር ባለ ጉዳይ ይሄ ከብዙ ጊዜ ጀምሮ የሆነች ነገር ስትከሰት ዋናው ጀኒዩን የሆነውን የህዝቡን ጥያቄ ወደ ሌላ አቅጣጫ ዳይቨርት ለማድረግ ተክኖበታል እንግዲህ በዚህ በየአካባቢው የሚጣል የሆነ የግጭት እርሾ አለ ያችን ይዞ ይነሳና ሁለት ሶስቱን ህዝብ አንድ ያጋጩትና በመሃል ዋናውን ጥያቄ ዳይቨርት ለማድረግ ይጣቀሙበታል በህዝቦች መካከል ዛሬም ተናንተም ምንም አይነት ግጭት የለም ዛሬም ገበያ ብትል ሃይማኖት ብትል በባህል ብትል የተለያዩ ትስስሮች ድሮ የነበሩ አሁንም በነበሩበት ሁኔታ ይቀጥላሉ ምንም የሚያሰጋ ሁኔታ የለም የምለው ነው እና ሰላማዊ ጥያቄያችን ምላሽ እስኪያገኝ ድረስ ሰላማዊ የሆነውን አማራጭ ብቻ ተጠቅመን በድል እንወጣለን የምል እምነትና አቋም ነው ያለን ለዛ ደግሞ ጠንክረን እንታገላለን የምለው ነው በእኛ በኩል ማሳውቅ የምፈልገው አመሰግናለሁ አንድ ደቂቃ ከዚህ ከሰላሙ ጋር መንግስት በጣም አደራ ሚለው እኛ ከዚህ በኋላ የሚሞትልን ትርፍ ነፍስ የለም ሁሉም ሁላይታ በህይወት ይያለ ሁሉም በሰላማዊ መንግስት መንገድ ክልል እንደሰጠን ጠይቃለን መላው ሁላይታ እዚህ ጋር ትኩረት ልናደርግ አደራ እኛ መካከል ያሉ ሌሎች ብሔሮች አይደለም መጨቆን ሊደነግጡ አይገባም ፍጹም ሰላማዊ በሆነ ፍጹም ህገ መንግስታዊ በሆነ መንገድ መንግስት ጥያቄውን የህዝብ መብት ስለሆነ መስጠት ግዴታ ስለሆነ በትግስት እንጠብቃለን ወላይታ ዳልጋ ማንቲያ እዚህ ድረስ መጣችሁ እንደ አይነት ቪታ አብራችሁኝ ስላረጋችሁ ከልብ አመሰግናለሁ የተከበራችሁ ተመልካቾቻችን ከወላይታ ጋር በተገናኘ ያደረግነው ውይይት ቆይታችን ይሄንን ይመስላል ሳምንት በሌላ ራስ ጉዳይ እንገናኛለን እስከ ሳምንት መልካም ሳምንት ይሁንላችሁ ይህ ሰፊው ምህዳር ነው